እሺ እንዴናችሁ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ ዛሬም እንደተለመደው አንድ የምንወያይበት ርዕሰ ጉዳይ ይዤላችሁ መጥቻለሁ ሀሳቡ እንኳን ዛሬ መንግስት ስምንት የስኳር ፋብሪካዎችን በስራ ላይ ያሉ በስራ ላይ ገና በግንባታ ላይ ያሉ ስምንት የስኳር ፋብሪካዎችን በጨረታ ለሀገር ውስጥ ባለሀብትና ለውጭ ባለሀብቶች ለማቅረብ አናውስ አድርጓል ወይም ጥሪ አቅርቧል ስለዚህ እነዚህን የስኳር ፋብሪካዎች ለግል ሴክተሩ መሸጥ የሚኖረው ኢኮኖሚ ላይ የሚኖረው ጥቅም ምንድን ነው የሚሉት ላይ እንድንነጋገርባቸው ነው የመጣወት በጣም ብዙ ልንወያይበት የምንችለው ርዕሰ ጉዳይ ነው ነገር ግን እንግዲህ ከዚህ ቀደምም በተደጋጋሚ ሀሳቡ ሲነሳ ነበር ስድስት ፋብሪካዎችን እሸጣለው አስር ፋብሪካዎችን እሸጣለው እያለ አናው ሲያደርግ ነበር መንግስት ላለፉት አመታት እንደዚህ አይነት ሀሳቦች ነበሩበት በተለይ ወደ ፕራይቬታይዝ የማድረግ ሀሳብ ሊበራላይዝ ለማድረግ ማርኬቱን ሊበራላይዝ ለማድረግ እያሰበ ሲመጣና በተለይ ተቋማቶችን ፕራይቬታይዝ ለማድረግ እያሰበ ወደ ግል የማዞር ሀሳብ እንዳለው መግለጽ ከጀመረ ጀምሮ እንግዲህ የተለያየ ቁጥር ይመጣ ነበር አስርም ሸጣለው የሚል ቀርቦ ነበር ስድስት እንሸጣለን የሚል ቀርቦ ነበር አሁን ደግሞ ስምንቱን እንሸጣለን ወረዲ ጨረታ ይወጣባቸው እንደሆነ አናውስ አድርጓልና እነሱ ላይ በደንብ እናወራባቸዋለን እንግዲህ ተቋማቶችን ወደ ግል መሸጥ በፕሪንስፕል ደረጃ በጣም ብዙ ጉዳዮች መታየት አለባቸው አንደኛው እንደ ልምምድ መቆጠር አለበት ምን ማለት ነው እንግዲህ የኢትዮጵያ መንግስት ገበያ በጣም በረጅሙ እጁ ያለ እንደሆነ ይታወቃል በማምረስ ስርዓት ውስጥ አለ በማጓጓዝ ስርዓት ውስጥ አለ እንግዲህ በብዙዎቹ ዋጋ እስከመውሰን ድረስ የሚርቅ የገበያ ተሳትፎ እንዳለው ይታወቃል ነገር ግን በሂደቶች ውስጥ ወደ ካፒታሊዝም ስርዓት መመጣት እንዳለበት ይታወቃል ስለዚህ የካፒታሊዝም ስርዓት አንዱ ስቴፕ ደግሞ በመንግስት ቁጥጥር ስር ያሉ ግዙፍ የልማት ተቋማቶችን ወደ ግል ሴክተር ማዞር ወይም ደግሞ በግልና በመንግስት ባለቤትነት እንዲተዳደሩ ማድረግ ነው ስለዚህ ለሽያጭ የሚቀርብባቸው መሰረታዊ ምክንያት የፖሊሲ ሪፎርም አካል እንደሆነ ይሰማኝልን በመክሰርና ባለመክሰር ውጤታማ በሆና ባለመሆን መካከል ከሚለው በፊት የፖሊሲ ሪፎርም አካል እንደሆነ ነው የሚሰማኝ ማሳያዎቹን መናገር እንችላለን ለምሳሌ በጣም ለበርካታ እንግዲህ ከ127 ዓመት በላይ በመንግስት ቁጥጥር ስር የነበረውን የቴሌኮም ገበያ እንግዲህ ሳፋሪኮም ገብቶ በጨረታ ገብቶ እንዲሰራበት የሊበራላይዝ የማድረግ ስራ ተጀምሮ ረዲ ሲም ዲስትሪቢዩት ወደሚደረግበት ደረጃ ደርሷል ስለዚህ ይሄ የሊበራላይዝ ማድረግ አንዱ የካፒታሊዝም ስርዓት አንዱ ስቴፕ ነው እሱ ሲከናወን እየተመለከትን ነው ለኢትዮጵያ ኢኮኖሚ አዲስ ነበር ነገር ግን ፕራክቲስ እየተደረገ እንደሆነ እየተመለከትን ነው እዛው ቴሌጋ እንኳን ብንቆም የቴሌን ከአርባ ፐርሰንት በላይ ወደ ግል የማዞር ፍላጎት እንዳለ ይታወቃል ጅምር ስራዎችም እንዳሉ ይታወቃል እሱም ፕራይቬታይዝ ማድረግ ስቴፕ እንደሆነ ይታወቃል አሁን ደግሞ እሱን ተከትሎ እነዚህ ስምንት የስኳር ፋብሪካዎች ወደ ግል ለማዞር እንቅስቃሴ ተጀምራል ረዲ ጨረታ ተጀምሯል ስለዚህ ወደ ካፒታሊዝም ሪፎርም ለማድረግ ስራ እንደተጀመረ ነው የሚሰማኝ እንግዲህ የዛሬም ዜና እሱን ነው የሚያሳየው እንግዲህ በጣም በርካታ ስኳር ፋብሪካዎች ኢትዮጵያ ውስጥ እንደ ጉድ እንደተጀመሩ ይታወቃል የዛሬ አስር ዓመት በጣም በርካታ ስኳር ፋብሪካዎች ተጀምረዋል እንግዲህ ምርት የሚሰጡም አሉ በጣም ረጅም ዓመት ያስቆጠሩት እንዳሉ ነው ከ ዓመት በላይ በኢትዮጵያ ኢኮኖሚ ውስጥ ስኳር እያመረቱ ያሉ ፋብሪካዎች እንዳሉ ይታወቃል ነገር ግን አዳዲስ ግንባታ ያለባቸው በጣም በርካታ ስኳር ፋብሪካዎች ከአስር በላይ ስኳር ፋብሪካዎች በግንባታ ሂደት ላይ እንደነበሩ የተወሰኑት ደግሞ ወደ ማምረት ስርዓት እንደመጡ ይታወቃል ስለዚህ ከዛ መካከል እንግዲህ በደቡብ ክልል የሚገኘው የኩራዝ ቁጥር አንድ ቁጥር ሁለት ቁጥር 3 ና ቁጥር አምስት ስኳር ፋብሪካ እዚህ ውስጥ አለበት የአርጆ የአርጆ ደዴሳም ኦሮሚያ ክልል ምስራቆለጋ የሚገኘው እሱም እዚህ ጨረታ ውስጥ አለበት የጣና በለስ እንግዲህ አማራ ክልል ያለው የጣና በለስም አለ እንግዲህ አፋር ክልል ያሉት የተንዳው የከሰም ስኳር ፋብሪካዎች ጨረታ ከወጣባቸው መካከል ናቸው እንግዲህ አክቲቭ ሆነ አሁን ኢትዮጵያ ውስጥ እያመረቱ ያሉት እንግዲህ የወንጂ መታራ የፊንጫ ተንዳው በእንግዲህ ተንዳውም በማምረት ስርዓት ውስጥ እንዳለ ይታወቃል አክቲቮቹ እንግዲህ ወንጂ መታራ ፊንጫና ተንዳው እንግዲህ ስኳር ለገበያው እያቀረቡ ያሉ ናቸው ከላይ የጠቀስኳቸው ስምንቱ ደግሞ እንግዲህ ቱብን የምትመለከቱ አብዛኞቹም በፎቶ አስቀምጫ የምትመለከቱት ፎቶ ላይ ያሉት እንግዲህ የኩራዝ የነ አርጆ ጣና በለስ ተንዳውና ከሰም ፎቶዎች ናቸው ፋብሪካዎቹን ባሉበት ፌዝ ላይ መመልከት ይቻላል እንግዲህ የስኳር ፋብሪካዎቹ እንግዲህ አንዳንዶቹ በሜቴክም እንዲገነቡ የተቀመጡ ናቸው በጣም ግንባታቸው በጣም የተንጓተተና መሀል ላይ የቆመ እንደ ጣና በለስ የነበረውን ታስታውሳላችሁ እንግዲህ ከሜቴክ ተነጥቆ ወደ ቻይና እንዲዛውርና የግንባታው እንዲጠናቀቅ ጥረቶች ሲደረጉ እንደነበረ ታስታውሳላችሁ ፋብሪካዎቹ መሀል ላይ ያሉ እንግዲህ ስኳር ለማምረት ለስኳር የሚያስፈልገውን የሸንኮራ አገዳ ለማምረት እየሞከሩ ነገር ግን ፋብሪካው የግንባታ ስራው ስላልተጠናቀቀ ማሳ ላይ ያሉ የሸንኮራ አገዳዎች እስከ መባከን ድረስ ሸንኮራ አገዳዎችን ከማሳው ላይ ለማጥፋት በጣም በሚሊየን በመቶ ሚሊየን የሚቆጠር በህዝብ ተወካዮች ምክር ቤት ሲጠይቅበት የነበረውን ታስታውሳላችሁ ምክንያቱም በጣም የስኳር ፋብሪካ በባህሪው ፋብሪካው እየተገነባ ጎን ለጎን ማሳው መዘጋጀት አለበት ልክ ፋብሪካው ሲጠናቀቅ የሚፈጨው ሸንኮራ አገዳ ከስር ከስር መቅረብ አለበት ስለዚህ በፕሪንስፕል ደረጃ ፋብሪካ እየተገነባ ማሳ ይዘጋጃል ከ20 ሄክታር በላይ በአብዛኛው ይዘዋል የሁሉንም ብደምሩት በ 00 የሚቆጠር ሄክታር መሬት ለሸንኮራ አገዳ ነት ይዘዋል ስለዚህ ሸንኮራ አገዳዎቹ አንዴ ከበቀሉ በኋላ ፋብሪካው ካልደረሰ ምንም ማድረግ አይቻልም የትራንስፖርት ኮስቱ በጣም ከፍተኛ ነው ስለዚህ እያስወገዱ ሌላ ሸንኮራ አገዳ ለመትከል ነው ጥረት ሲደረግ የነበረው በአፈጻዘም ደረጃ እሱን ልምድ ስለሚታወቅ ማለት ነው ስለዚህ እነዚህ ፋብሪካዎች እንግዲህ አገልግሎት ፓርሻሊ በመስጠት ያሉትም ገና በግንባታ ላይ ያሉትም በጨረታ ወደ ግል ሴክተር የሀገር ውስጥ ባለሀብትና የውጭ ባለሀብቶች እንዲገቡበት አሁን ጨረታ ወጥቷል ስለዚህ ሀሳቦችን በደንብ መመልከት አስፈላጊ ነው አሁን ኢትዮጵያ ውስጥ የስኳር ፍላጎት በጣም በጣም ከፍተኛ ነው እንግዲህ ኢትዮጵያ እንግዲህ ዛሬ አመት እንኳን ዳታ ብንመለከት ከ153 ሚሊዮን ዶላር በላይ እንግዲህ ስኳር ኢምፖርት ለማድረግ የምትሞክር ሀገር ነች እንግዲህ በአለም ላይ እንግዲህ ስኳር ለሀገራቸ ያስፈልጓቸው ኢምፖርት ከሚያደርጉ ወደ 43ተኛ ሀገር እንደሆነች ሪፖርቶች አንዳንድ ሪፖርቶች ያሳያሉ በጣም ከፍተኛ መጠን ኢምፖርት አደርጋለች አብዛኞቹ ሀገራቶች የራሳቸውን ሸንኮር ሀገራ በመፍጨት ሊሆን ይችላል የስኳር ድንሽ ሊሆን ይችላል ሌሎች አማራጮችን በመጠቀም ስኳር ለሀገር ውስጥ ኮንሰፕሽኖቻቸው እንደሚያመርቱ ይታወቃል ግን ኢምፖርት ከሚያደርጉት መካከል ኢትዮጵያ ቀላል የማይባል መጠን የስኳር ኢምፖርት የምታደርግ ነች ኢምፖርት ተደርጎ ከውጭም እንኳን ገብቶ የሀገር ውስጥ ያለውን ፍላጎት ከሚያመርቱት ጋር ማለት ነው ሀገር ውስጥ ከሚመረተው ጋር ሲነጻጸር ለምሳሌ ቀደም የጠቀስኳቸው ወንጂ መታራ ፊንጫ ተንዳውን እንኳን ብንቆጥር አራቱ ፋብሪካዎች ወደ 300ህ ቶን ነው ለማምረት የቻሉትና በጣም ፍላጎት በጣም ከፍተኛ ነው የህዝብ ቁጥር እየጨመረ ነው በጣም በርካታ የማህበረሰብ ክፍል የሚፈልገው ምርት ነው ስኳር ስለዚህ ኢምፖርትም ተደርጎ ኢምፖርት እንኳን የተደረገው ወደ 70 ወደ 7 ሚሊዮን ኩንታል የሚሆን ስኳር እንኳን ኢምፖርት ተደርጎ አገር ውስጥ ከ300 ቶን በላይ ፕሮዲስ ተደርጎ አገር ውስጥ ያለውን ፍላጎት ለማሟላት በጣም አስቸጋሪ ነው ስለዚህ ኢምፖርት እንኳን ለማድረግ ከቀረጥ ነፃ በጣም አስፈላጊ ናቸው ተብሎ ከተፈቀዱ ምርቶች መካከል ስኳር አንዱ ነው ምክንያቱም ስኳር አሁን ከሻይና ከቡና አገልግሎት በላይ የዘለለ ነው ፋብሪካዎች ለተለያዩ ግብአቶቻቸው ስኳር እንደሚፈልጉ ይታወቃል ከኬክ ምርት ተጀምሮ እስከ ብስኩት ምርት ሌሎችም ምርት ላይ የሚንቀሳቀሱት በሙሉ ስኳር በጣም ይፈለጋል በአብዛኛው የማህበረሰብ ክፍል ስኳር በጣም ተፈላጊ ነው ከህፃናት ጀምሮ እስከ አዛውንት ድረስ በጣም ከፍተኛ ከህዝብ ቁጥር እድገት ጋር ተከትሎ የሚያድግ ፍላጎት ያለበት ምርት ነው ስለዚህ ይሄ ምርት በከፍተኛ ሁኔታ አገር ውስጥ ክፍተት እንዳለ ይታወቃል ስለዚህ አገር ውስጥ ያለውን ክፍተት ፍላጎት ለማሟላት የሚረዳ አቅርቦት እንዲኖር በሚል ምክንያት እንደሚሸጥ መንግስት አቅርቧል ደግሞ ገበያው ላይ በጣም የሚታይ ትክክለኛ ምክንያት እንደሆነ ይሰማኛል በትሬንድ ደረጃ ዳታውን የምትመለከቱ ከሆነ ኢትዮጵያ ውስጥ ያለው የስኳር ምርት መጠን ትሬንዱን ካየነው ነው እየቀነሰ የቀነሰ እየቀነሰ ነው የሚመጣው ምክንያቱም የህዝብ ቁጥሩ በፍጥነት እያደገ ነው የሚመጣው የፋብሪካዎች የማምረት አቅም ቶሎ ብሎ እያደገ ስላልሆነ አንዳንድ ፋብሪካዎች ማስፋፊያም እየሰሩ እያመረቱ እንኳን ቢሆን አቅርበቱ በሚፈለገው ልክ እያደገ ስላልሆነ እንግዲህ ከአንድ ነጥብ ሶስት አምስት ሚሊዮን ቶን ያልበለጠ የምርት መጠን ስላለ እንግዲህ አኑዋል ኢንኳም ብንመለከተው ማለት ነው እንግዲህ የዛሬ ዓመት ምናምን የነበረ ዳታ ነው ወደ አንድ ነጥብ ሶስት አምስት ቶን ፕሮዳክሽን እንዳለ ነው የሚያሳየው ስለዚህ በጣም ከፍተኛ ፕሮዳክሽን ያስፈልጋል ስለዚህ ሀገር ውስጥ ያለውን ፍላጎት ለማሟላት እነዚህ ፋብሪካዎች ለግልና ለውጭ ለግል ባለሀብቱ ለውጭና ለሀገር ውስጥ ባለሀብቱ አቅርቦ የምርትና ምርታ በጣም አድጎ ሀገር ውስጥ አቅርቦት የሚያድግ ሆነ በጣም ትክክለኛ ምክንያት እንደሆነ ማወቅ ይቻላል ከፖሊሲው በተጨማሪ ማለት እነዚህ ፋብሪካዎች በቢሊየን ዶላር እዳ ያለባቸው ፋብሪካዎች ናቸው የመንግስት ዳም የውጭ ዳም ያለባቸው ናቸው በጣም ከፍተኛ የፕሮዳክሽን ኮስት እንዳለባቸው ይታወቃል ስለዚህ እነዚህን የስኳር ፋብሪካዎች ለማጠናቀቅ ለመጀመር መጀመሪያም ሲጀመሩ ለማጠናቀቅ እየታሰቡም አይመስሉም አንዳንድ ስኳር ፋብሪካዎች በአንዴ ነው ብዙዎቹ የተጀመሩት በአንዴ ነው የኢትዮጵያን አቅም መሰረት አድርጎ ነው ብሎ ለመናገር ትንሽ ያስቸግራል በራሱ ሲጀመሩም እንደ ለማጠናቀቅ በጣም ከፍተኛ ፍላጎት ያለው ፕላን አድራጊ ፕላን ያደረጋቸው እንኳን የሚመስሉ አሉ በአንዴ ብዙ ፋብሪካዎችን መጀመር ለኢትዮጵያ ኢኮኖሚ ኢትዮጵያ ውስጥ ላለው የውጭ ምንዛሬ አቅርቦት ኢትዮጵያ ውስጥ ላለው ፕሮጀክቶችን ሰርቶ የማጠናቀቅ አቅም በጣም እንደው ትክክለኛ ነው ብሎ ለመናገርም ያስቸግራል በራሱ ማለት ነው ስለዚህ በቢሊየን እዳ ያለባቸው ናቸው ስለዚህ መንግስትም ከከፍተኛ እዳ መላቀቅ አለበት እነዚህ ፋብሪካዎች የያዙት እዳ በጣም ከፍተኛ ነው አንዳንድ ቁጥሮች አሉ የሚገለጹ ቁጥሮች ግን በጣም የተሰበሰበው ሁሉም ስኳር ፋክተሪዎች ላይ ያለው እዳ ቶታልን ለማግኘት ስላስቸገሬ ነው እንጂ በጣም በቢሊየን የሚቆጠር ዶላር እዳ ያለባቸው ናቸው አብዛኞቹ በብድር ሊጠናቀቁ የተጀመሩ ናቸው የሀገር ውስጥም እዳ ያለባቸው ናቸው ስለዚህ ከዳ ለመላቀቅ ለመንግስትም እድል ይሰጣሉ እንግዲህ የሪሶርስ እንግዲህ የሪሶርስ ጉዳይ አንዳንድ ስኳር ፋብሪካዎች የራሳቸው የሆነ የሸንኮራ አገዳ ማሳ ሊኖራቸው ይችላል ነገር ግን በተጨማሪነት ደግሞ በፋብሪካዎቹ ዙሪያ የሚገኙ አርሶ አደሮች ሸንኮራ ገዳ እያመረቱ ለፋብሪካው ደግሞ የሚያቀርቡበት የኤክስቴንሽን አሰራር ደግሞ እንዳለ ይታወቃል ስለዚህ ፋብሪካውን በመተማመን ሸንኮራ ገዳ ለማምረት እየሞከሩ የነበሩ አርሶ አደሮች ፋብሪካዎቹ መጠናቀቅ ባልቻሉበት ጊዜ ሮሮ ውስጥ እንዲወድቁ ነው ያደረገው በጣም ብዙ ዜናዎችን ተመልክታችሁ ታቃላችሁ ተመልካቾች ስኳር ፋብሪካዎች ባለመጠናቀቃቸው ሸንኮራ ገዳ ለስኳር ፋብሪካው ግብአት ይሆናል ስለዚህ ምርት አዘጋጁ ተብለው ወደ ምርት ስርዓቱ የገቡ በጣም በምሬት ሲያወሩ እንደነበረ ታውቃላችሁ በመቶ ሺህ የሚቆጠሩ ሄክታሮች በሙሉ ሸንኮር አገዳ ለመያዝ ጥረት እያደረጉ ስለነበረ ማለት ነው ይሄም ከፍተኛ ሪሶርስ ነው ጥቅም ላይ ያለዋለ ስፔኪሌት ተደርጎ ታጥሮ የተቀመጠ በጣም በመቶ ሺህ የሚቆጠር ሄክታር ማሳ አለ በየስኳር ፋብሪካዎቹ አቅራቢያ ማለት ነው በመንግስት ማሳነትም በፋብሪካዎቹ ማሳነትም ሊሆን ይችላል በአርሶ አደሮችም ሊሆን ይችላል ስለዚህ እነዚህን ማሳዎች ወደ ስራ ማምጣት ነው አንዱ ስቴፕ እሱ በጣም ጥሩ እንደሆነ ይሰማኛል ግን መሰረታዊ ምክንያቶቹም ለመሸጡ ይሄን ነው መንግስት ያቀረበው እንግዲህ ቅድም እንኳን ራፍሊ እንኳን የዛሬ ዓመት የዛሬ ሁለት ዓመት የነበረው ከ 53 ሚሊዮን ዶላር በላይ ስኳር ለግዢ ይወጣል ስኳር ከውጭ እንኳን ተገዝቶ ለሚመጣው መንግስት ክፍተቱን በመመልከት ከቀረጥ ነፃ እንኳን እንዲገባ ፈቅዶ በቢሊየን ብሮችን እያጣ ነው ያለው ክፍተቱን ለማሟላት በጣም ከፍተኛ የውጭ ምንዛሬ ነው የሚመጠው ስለዚህ አገር ውስጥ ማምረት የሚቻል ከሆነ በጣም ከፍተኛ የሆነ የውጭ ምንዛሬ ለመቆጠብ እድል ይሰጣል ስለዚህ የውጭ ምንዛሬ ወጪ ለመቆጠብ የሚለው የሽያጭ ምክንያት በጣም ትክክለኛ ምክንያት ነው በጣም በሚታይ መልኩ እንደም እንደዘገየ ነው የሚሰማኝ ኔ በጣም ለበርካታ ዓመታቶች ታጥረው የተቀመጡ ፋክተሪዎች የአፈጻጸም ደረጃቸው በጣም ዝቅተኛ ሆነው የተቀመጡ ከፍተኛ ገንዘብና እዳ ያለቀባቸው ፋብሪካዎች እንደሆኑ ይታወቃል እሱ ብቻ አይደለም የማምረት አቅምን እነዚህን ስምንት ፋብሪካዎች አክቲቭ የማምረት አቅም ውስጥ ማስገባት የሚቻል ከሆነ ለውጭ የስኳር ፋብሪካዎች የውጪ ለውጪው ገበያ ስኳር ለማቅረብ ስኳር ብቻ አይደለም ከሸንኮራ ገዳ የሚገኙ በጣም በርካታ ተረፈ ምርቶች እንዳሉ ይታወቃል እስከ ሞላሰስ ድረስ ለከብቶች መኖ የሚያገለግሉ ምርቶች ተረፈ ምርቶች እንዳሉ ይታወቃል እነሱን ወደ ውጭ ልኮ የውጭ ምንዛሬ ለማግኘት የሚቻልበት በጣም ከፍተኛ እድል አለ ስለዚህ የውጭ ምንዛሬ ለማግኘትም እድል ይሰጣል በራሱ ማለት ነው ቅድም የጠቀስኩትም የመንግስትን ገቢ ለማሳደግ እድል ይፈጥራል እነዚህ ፋብሪካዎች ቆመዋል በእዳነው ነው መንግስት የደረሱ በደረጃ በሙሉ ያደረሳቸው ነገር ግን መንግስት ከፋብሪካዎቹ ምርት ስርዓት ውስጥ ገብተው ከሚገኝ የንግድ ስርዓት ውስጥ ገቢ እንኳን እንዳያገኝ ነው ስለዚህ የመንግስትን ገቢ ለማሳደግ በጣም እድላሉ ለውጭ ለሀገር ውስጥም ለውጭ ባለሀብቶችን በጨረታ ለሽያጭ ቀረበ ማለት በጣም ከፍተኛ ገንዘብ ወደ መንግስት ካዝና እንዲመጣ እድል ይፈጥራል ስለዚህ እዳዎቻቸውን ለመሸፈን እድል አለው የመንግስትንም ገቢ ለመጨመር እድል አለው ባዶ ሀያ ፐርሰንት ና ከሀያ ፐርሰንት ያልዘለለ አፈጻጸም ያለው የስኳር ፋብሪካ መንግስት አጥሮ ቢያስቀምጥ ለሱ ምንም ምንም አይነት ጠቀሜታ አለው ብሎ ለመናገር አይቻልም ነገር ግን እነዚህ ፋብሪካዎችን ሸጦ አንደኛ ቢዝነሱ እንዲነቃቃ ማድረግ ይቻላል ሁለተኛ ደግሞ እዳ የገባበትን እዳ እንዲያካከስ የበጀጉርለቱንም እንዲ እንዲሸፍን እድል ይሰጠዋል ስለዚህ የመንግስትን ገቢ ለማሳደግ የውጭ ምንዛሬ ለመቆጠብ የውጭ ምንዛሬ ግኝትን ለማሳደግ እሱ ምክንያት ነው አንደኛው ምክንያት ግን የሸንኮራ አምራቾችን እንግዲህ ለማገዝ ተብሎ ቀርቧል ቅድም የጠቀስኩላችሁ ምክንያት አለ ሸንኮራ አገዳ አምራቾች በሙሉ እነዚህ ፋብሪካዎች ይጠናቀቃሉ ብሎ በተስፋ ማሳዎቻቸውን ወደ ሸንኮራ አገዳነት ማምረቻነት ለውጠዋል ነገር ግን ፋብሪካዎቹ የመፈጸም አቅማቸው በጣም ደካማ ነበር ይሄ እንደ ፕሮዳክት የሚባሉት ናቸው ሸንኮራ አገዳ ኮመርሻል ፕሮዳክት የሚባል ነው ለአርሶ አደሩ ስለዚህ በከፍተኛ ሁኔታ በመስኖም ሆነ እንግዲህ ማምረት ከቻለ ሸንኮራ ገዳ ለፋብሪካዎቹ እያቀረበ የተሻለ ገቢ እንዲያገኝ እድል ይፈጥረታል በጣም በርካታ አርሶ በርካታ ሄክታር ስለሚይዝ በጣም ብዙ አርሶ አደሮች የሚሳተፉበት ነው ስለዚህ ለብዙ አርሶ አደሮች የአርሶ ቤተሰቦች ገቢ እንዲያገኙ እድል ይፈጥራል እነዚህ ፋብሪካዎችን ወደ ግል ሴክተሩ ማዞር ማለት ፕሮዳክቲቪቲ በከፍተኛ ሁኔታ እንዲያደግ ሊያደርግ ስለሚችል የሸንኮራ አምራቾችን ተጠቃሚነት ማሳደግ ይችላል እነዚህ ምክንያቶች በሙሉ ደርድሮ ለሽያጭ አቅርብ ያለው ብሏል መንግስት በጣም ጥሩ ነው እንግዲህ ስለዚህ አሁን የተጋበዙ የግል ባለሀብቶች እንግዲህ አዋጭነት ጥናት እያጠኑ የቆዩ ይመስለኛል ምክንያቱም ሮመሮች ሲወጡ ረዘም ያለ ጊዜ ቆይቷል ሸጣለው የሚል ሀሳብ መንግስት ማሳየ ከጀመረ ረዘም ያለ ጊዜ ቆይቷል ስለዚህ የአዋጭነት ጥናት እያጠኑ እንደሆነ ይሰማኛል የሀገር ውስጥ አምራቾች በተለይ ቶሎ ብሎ ወደ ጨረታው መሳተፍ በጣም አስፈላጊ ነው እንግዲህ መንግስትም በጣም ማገዝ አለበት የግል ሴክተሩ ለአዋጭነት በጣም ቅርብ የሆኑ ፋብሪካዎች ላይ እንደሚሳተፍ ይታወቃል እነዚህ ደግሞ ፋብሪካዎች የፕሮዳክሽን ኮስታቸው የማምረት ኮስታቸው በጣም ከፍተኛ እንደሆ ይታወቃል ስለዚህ ወደ ጨረታው የሚመጡ የግል ባለሀብቶች ከፍተኛ የብድር ፍላጎት ሊኖራቸው እንደሚችል ይታወቃል ከፍተኛ የቴክኒካል ድጋፍ እንደሚፈልጉ ይታወቃል ስለዚህ የግል ባለሀብቱን እየደገፉ እነዚህ ፋክተሪዎች ገዝተው ወደ ምርት ስርዓቱ እንዲመጡ በጣም ከፍተኛ ማበረታቻ ና ማነሳሳት በጣም አስፈላጊ ነው እነዚህ ስኳር ፋብሪካዎች ለመግዛት ሀሳብ ያላቸው ፋክተሪዎች ደግሞ ባለሀብቶች ደግሞ ምናልባት የአክሲዮን ሽያጭ እያከናወኑ በጣም ገዘፍ ያለ የካፒታል አቅም ይዘው ወደዚህ ገበያ መግባት የሚችሉ ከሆነ የምርት ስርዓታቸው በጣም ከፍተኛ ነው የሚሆኑ ምክንያቱም አንዳንድ ወይም ደግሞ ምን ይባላል መንግስት ከገበያው እጁ ማውጣት አለበት ከማምረት ስርዓት እጁ ማውጣት አለበት ከሚባልበት መሰረታዊ ምክንያት አንዱ ምንድን ነው በመንግስት ቁጥጥር ስላሉ ፋብሪካዎች የምርትና ምርታማነት አቅማቸው በጣም ደካማ ነው በጣም ደካማ ነው በጣም ቢሮክራቲክ ይሆናል እንግዲህ የክስረት መጠን ላይ የሚኖር ተጠያቂነትን በራሱ በጣም ደካማ ስለሆነ የምርትና ምርታመን ስርዓት ከገበያው ጋር በፍጥነት የሚሄድ አይደለም ስለዚህ ወደ ግል ዞረ ማለት በማምረት ውስጥ ገቢ እንደሚገኝ ያውቃሉ በማምረት ውስጥ ማደግ እንደሚቻል ያውቃሉ በማምረት ውስጥ ያለባቸውን ምዳ ግብር ከፍለው ሰርቫይቭ ማድረግ የሚችሉት እንደዛ እንደሆነ ስለሚረዱ ምርት ስርዓት ውስጥ በጣም ጠንቃቃ ናቸው ስለዚህ ወደ ግል ለመዞሩ በፍጥነት የምርት ስርዓት ውስጥ እንዲመጡ እድል ይፈጥራል እነዚህ ፋብሪካዎች ኢኮኖሚ የሚጠቀመው ሌላው እነዚህም ፋብሪካዎች ኦፕሬት አድርጎ በጨረታ ለሀገር ውስጥም ለውጭም ባለ ሀብቶች ተሰጠ ማለት ቶሎ ብሎ ፕሮዳክሽኑ መጠናቀቅ የሚችል ከሆነ በጣም ከፍተኛ የሱ ሀይል የመቅጠር አቅም አላቸው ስለዚህ በጣም በርካታ ሰዎች የስራ እድል እንዲያገኙ እድል ይፈጥራል ምክንያቱም ስብጥሩም በጣም ብዙ ክልሎችን የሚነካ ነው አለም አማራ ክልልም አለ አፋር ክልል አለ ኦሮሚያ ክልል አለ ደቡብ ክልል አለ በጣም ብዙ ቦታዎች ላይ ተሰራይተ ያሉ ፋክተሪዎች ስለሆኑ በማሳውም በፋብሪካውም በማጓጓዙም ተረፈ ምርቶችን በመሸት ተረፈ ምርቶችን በማቅረብም በጣም በርካታ ሰዎች የስራ ድል እንዲያገኙ እድል ይፈጥራል ይሄ በጣም ጥሩ ነው የስኳር ፋብሪካዎች አክቲቭ ሆኑ ማለት የከብት ማደለብ ና የከብት ርቢ ላይ ራሱ የሚኖረው ተጽዕኖ በጣም ከፍተኛ ነው ምክንያቱም ተረፈ ምርታቸው ለከብቶች መኖ እንደሚያገለግል ይታወቃል እስከ ነዳጅ ማቀላቀል ድረስ እንደሚያገለግል ይታወቃል በተለይ የከብቶች መኖ ላይ ያለው ድርሻ በጣም ከፍተኛ ስለሆነ በጣም ብዙ አርሶ አደሮች ኢንቴግሬትድ ወደ ሆነው ወደ ከብቶች ማደለብ ወደ ማርባት ስርዓት ውስጥ ወደ የወተት ምርት ላይ እንዲመጡ እድል ይፈጥራል በየአካባቢ ላይ ባሉበት ማለት ምክንያቱም ስኳር ፋብሪካዎች ከከተሞች ራቅ ብለው ለገጠሩ ክፍለ ኢኮኖሚ ቀረብ ያሉ ቦታዎች ላይ ስሎ የሚሰሩት ሌላውም ሴክተር እንዲነቃቃ እድል ይፈጥራል ይሄ በጣም ጥሩ እድል ነው እንግዲህ የውጭ ባለ ሀብቶች በጣም ከፍተኛ ፍላጎት እንደሚኖራቸው ይገመታል ምክንያቱም በጣም ከፍተኛ ፍላጎት አለ ኢትዮጵያ ገበያ ውስጥ የስኳር ማለት ነው ኢትዮጵያ ገበያ ውስጥ ብቻ አይደለም አፍሪካ ውስጥ በጣም ከፍተኛ ፍላጎት እንዳለ ይታወቃል ስለዚህ በከፍተኛ ሁኔታ ማምረት የሚችሉ ከሆነ ለኢትዮጵያ ገበያም ለምስራቅ አፍሪካም ገበያም ማቅረብ እንደሚችሉ ስለሚረዱ ኢትዮጵያ ውስጥ በጣም ፍላጎት ኖሯቸው ኢንቨስት ሊያደርጉ እንደሚችሉ እንደሚፈልጉ ይሰማኛል እሱ ደግሞ በጣም ከፍተኛ የውጭ ምንዛሬ ለኢትዮጵያ ኢኮኖሚ እንዲመጣ እድል ይፈጥራል የውጭ አምራቾች መጡ ማለት ስኬሎፍ ኢኮኖሚያቸው በጣም ከፍተኛ ነው የማምረት አቅማቸው በጣም ከፍተኛ ስለሆነ ኢትዮጵያ ገበያ ውስጥ የስኳር አቅርቦት እንዲሻሻል እድል ይፈጥራል ምክንያቱም ብዙ ሴክተሮች የስኳር አቅርቦት ስላነሰባቸው ከምርት ስርዓታቸው በተወሰነ መልኩ ይወጡ እንደሆነ ለመርዳት ብዙ አስቸጋሪ አለም ሩቅ አትሂዱ ዚ በየመንደሩ ያሉ የኬክ ፋብሪካው ኬክ የሚያመርቱ ቤቶችን ኬክ የሚያመርቱ ዳቦ ቤቶችን እንኳን የምታዩ ከሆነ ኬክ ለማምረት ስኳር ያስፈልጋቸዋል በቀላሉ ስኳር አቅርበ ከሌላቸው የኬክ ምርታቸውን እየቀነሱ ይመጡት ሩቅ ሩቅ መሄድ ያስፈልግም ከረሜላ ምርቱ ሊኖሩ ይችላሉ ስኳር የማይገባባቸው ምርቶች የሉ በአብዛኛው ያሉ ምርቶች ስኳር የሚገባባቸው ናቸው ስለዚህ ስኳር በቀላሉ ስላልቀረበ የምርት ስርዓታቸው ትንሽ ደከም ያለባቸው ሌሎች ፋብሪካዎችም እንዳሉ ይታወቃል ስለዚህ የውጭ ባለሀብቶቹ መጥተው የተሻለ የማምረት አቅም ውስጥ የሚገቡ ከሆነ ኢትዮጵያ ኢኮኖሚ ላይ አቅርቦት እንዲያድግ እድል ይፈጥራል እሱ ብቻ አይደለም እንግዲህ መንግስት እነዚህን ስምንት ፋብሪካዎች አነሰ በዛ ምጁ ላይ የነበሩ ናቸው ስለዚህ ለመስራት ጥረት ሲያደርግ ነበር ለመለወጥ ጥረት ሲያደርግ ነበር የእሱ ሀሳብ የነበሩ ናቸው ስለዚህ እነዚህን ስምንት ፋብሪካዎች ለግል ሴክተሩ ማዞር ማለት መንግስት ከነበሩበት ስምንት ፋብሪካዎችን የመስራትና ያለመስራት ስትረስ እየተላቀቀ መጣ ማለት መንግስት ከገበያ መውጣት አለበት ተብሎ የሚመከረው የማምረት ስርዓቱ ውስጥ ተላቆ ሌሎች እሱ መስራት ያለባቸው ተግባራቶች አሉ እሱ የሚጠየቅባቸው ተግባራቶች አሉ የጸጥታ ሁኔታ ማስጠበቅ ሊሆን ይችላል የሀብት ክፍፍል ጤናማ እንዲሆን ማድረግ ሊሆን ይችላል ገበያው በስነስርዓቱ እንዲመራ ማድረግ ሊሆን ይችላል እነዚህም በሙሉ መስራት ያለበት መንግስት ነው ፋብሪካም እያስተዳደረ ጎን ለጎን እነዚህ መምራት እንደሚቸገር ይታወቀ ስለዚህ ግን ፋብሪካውን ለግል ተቋም ሰጠ ማለት እሱ በተወሰነ መልኩ ከነዚህ ሀሳቦች እንዲገላገል እድል ይሰጠዋል የመንግስትንም ገቢ የማሳደግ አቅሙ በጣም ከፍተኛ ነውእና እኔ የእነዚህ ስምንት ፋብሪካዎች ለጨረታ መቅረባቸው በጣም ጥሩ እንደሆነ እንዳውም በጣም የዘገየ ውሳኔ እንደሆነ ይሰማኛል ግን አሁንም መፈጸም ይቻል ከሆነ በጣም ጥሩ ነው የግ የኢትዮጵያ ውስጥ ያሉ ባለሀብቶች ፍላጎት በተወሰነ መልኩ የሚቀንስ ከሆነ እነዚህ ፋብሪካዎች ላይ መንግስት የራሱን ስትራቴጂ ማውጣት አለበት በጣም መደገፍ አለበት ከፍተኛ የብድር አቅርቦት ማድረግ አለበት ምክንያቱም ሀገር ውስጥ ያሉ ባለሀብቶች እነዚህም ፋብሪካዎች ወስደው ሰርተው አጠናቀው ወደፊት ለሚገኝ ምርት በተወሰነ መልኩ ደግሞ ከግብርና ጋር ግንኙነት ያለው ሴክተር ነው ሴክተሩ ሸንጎራ ገዳ ማምረት አለባቸው ስለዚህ ኢትዮጵያ ውስጥ ያሉ የግል ባለሀብቶች ደግሞ የግብርና ሴክተር ላይ ለመግባት ያላቸው ፍላጎት በጣም ዝቅ ያለ እንደሆኑ ይታውቃል ሱካር ፋብሪካ ከግብርና ጋር ግንኙነት ያለው ነው ስለዚህ ያላቸው ፍላጎት የተቀዛቀዘ ሊሆን ስለሚችል ከፍተኛ ስትራቴጂ ያስፈልጋል የብድር አቅርቦትም ሊሆን ይችላል ኢቨን አንዳንድ ፋብሪካዎችን መቶ ፐርሰንት የግል ሴክተሩ መግዛት የሚያቅተው እንኳን ከሆነ ስልሳ አርባ ሰባ ሰላሳ በሚሉ ሼሮችም ሊሆን ይችላል ከመንግስት ጋር ፋብሪካዎቹን ለማስተዳደር ጥረት ቢደረግ በጣም ከፍተኛ አቺቭመንት ማግኘት የሚቻል እንደሆነ ይሰማኛሉ ወይም ደግሞ አንዳንድ ፋብሪካዎችን የውጭ ባለሀብቶችም የአገርስ ባለሀብቶችም አንድ ላይ ሆኖ እየገዙ የሚንቀሳቀሱበትን ስትራቴጂ ማዘጋጀት ጥሩ ነው ብዬ ለምሳሌ ስልሳ ፐርሰንት የፋብሪካውን ዋጋ የውጭ ባላብቶች ሊይዙ ይችላሉ አርባ ፐርሰንት የሀገር ውስጥ ሊይዙ ይችላሉ ምናልባት አርባ ፐርሰንት የውጭዎች ሊይዙ ይችላሉ ስልሳ ፐርሰንት የሀገር ውስጥ አድርገው ግን ፋብሪካውን በጋራ ማስተዳደር የሚችሉበትንም ስትራቴጂ ማዘጋጀት መጥፎ አይደለም ይሄ የኢኮኖሚ ሲነርጂውን በጣም ማሳደግ ይችላልና በሚፈለጉ ልክ ፉክክር ስለሌለባቸው ያልተላለፉ የሚል ዜና ወደፊት ከሚመጣ አሁን በጣም ስትራቴጂ ሆኖ እነዚህ ፋክተሪዎች ወደ ግል ሴክተሩን በማዞር ምርትና ምርታማነትን ማሳደግ ምርትና ምርታማነትን አሳድገው የውጭ ምንዛሪ ግኝትን ማሳደግ የወጣ የነበረው የውጭ ምንዛሬ መቀነስ ከስኳር ፋብሪካዎች የሚገኙ ተረፈ ምርቶችን በመከተል የኢንቴግሬትድ የሆኑ የከብት ማደለም ከብት ርቢ የወተት ምርቶች እንዲያድጉ አርሶ አደሮች በማሳዎቻቸው ላይ ከፍተኛ ምርትና ምርታማነት የሸንኮራ ገዳ ምርትና ምርታማነት በማሳደግ ገቢዎቻቸው እንዲያድግላቸው ማድረግ የሚቻልበት አቅም አለና እሱ ብቻ አይደለም አካባቢዎችንም የማልማት አቅሙ በጣም ከፍተኛ ነው አንዳንድ ከተሞች ፋብሪካ መሰረት አድርገው ይቋቋሙሉ ለምሳሌ የወንጂ ከተማ የምንመለከት ከሆነ በከፍተኛውን እንጃ ሁኔታ የወንጂ ስኳር ፋብሪካ መሰረት አድርገው የተመሰረቱ መንደሮች ናቸው ፋብሪካዎቹ ለሰራተኞቻቸው የሰሩት መንደር እሱን ተከትሉ የአብዛኞቹ እንደሱ ነው አካባቢዎችን እንኳን የማሳደግ መልቲፕላር ፌክት እንዳላቸው ይታወቃል እነዚህ ፋብሪካዎችና በጣም ማሳደግነ ድጋፍ ማድረግ የሚቻል ከሆነ እኔ በጣም አዋጭ አካሄድ እንደሆነ ይሰማኛል ስለዚህ በጣም ጥሩ ሙቭ እንደሆነ ነው የሚሰማኝ ስለዚህ ጨረታው እንዲሳካ መንግስት የራሱን ድርሻ ማድረግ አለበት ኢትዮጵያ ውስጥ ያለውን ፍላጎት መሰረት በማድረግ ደግሞ ብዙ ባለሀብቶች ወደዚህ ሴክተር ቢመጡ በጣም የሚያዋጣቸው እንደሆነ ብዙ ያከራክራለን ፕሮዳክሽን ኮስቱ ትልቅ ነው በጣም ይታወቃል ስኳር ፋብሪካ በጣም ትልቅ ነውና ስለዚህ አቅማቸውን አጠናክረው ወደዚህ ሴክተር ቢመጡ ሊያተርፉበት የሚችሉ ሴክተር እንደሆነ በመረዳት እንቅስቃሴ እንዲጀምሩ እግረ መንገድ ሪኮመንድ ለማድረግ ነው ተመልካቾች ይህንን ለማውራት ነው ማንኛውም እንድናወራበት መፈለጉት ሀሳብ ካለ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ለነበረን ቆይታ ከልብ ከልብ አመሰግናለሁ መልካም ቀን